የሚገኘውን አዲስ የኢኮኖሚ ሴክተር ውሳኔ በሀገራችን የተንሰራፋውን የስራ አጥነት ችግር ለመቅረፍ፣ ያለውን የውጭ ምንዛሬ እጥረት ለመቀነስ፣ የገበያ ትስስር ያለውን ድክመት ለመቀነስ ከፍተኛ እድል የሚሰጥ መልካም እድል መሆኑን ተገንዝበን በጋራ በመረባረብ ልንሰራበት ይገባል። በጥቂት ፕሮግረሲቭ ሀገራት እንደተወሰነው ሁሉ ኢኮኖሚያችንን በላቀ ደረጃ የሚያሸጋግርና ባለሀብቱንና መንግስትን የሚያቀራርብ እያጋጠመን ያለውን የስራ አጥነት ችግር በእጅጉ የሚቀርፍ በመሆኑ ታላቅ ብስራት መሆኑን እያንዳንዱ ኢትዮጵያዊ ተገንዝቦ ለውጤታማነቱ በጋራ እንዲረባረብ ላሳስባችሁ ፈልጋለሁ። በተጨማሪም የግል ዘርፉን በኢኮኖሚ ውስጥ ያለው ሚና ለማሳደግ የሚሰራው ስራ ስኬታማ እንዲሆን የሚመለከታቸው አካላት ሁሉ ሚናቸውን እንዲወጡ ጥሪ አቅርበዋል። ይህ ሁኔታ በጥበብ፣ በእውቀት፣ በማስተዋል ካልመራ ነው በብዙ አፍሪካ ሀገራት እንደሆነው ሌላ ሌብነት ማስፋፊያና የኢትዮጵያን አቅምና ሀብት ማጥቀቂያም ሊሆን ይችላል። ይህ እንዳያጋጥም ሚዲያዎች እያንዳንዱን የሼር ሽያጭ እና ዝውውር በቅርብ ክትትል በማድረግ ለህዝብ የማጋለጥ የማሳየት የጸረ ሙስና ተፋላሚዎች አክቲቪስቶች እና በዚህ ዘርፍ የሚታገሉ ታጋዮች እያንዳንዱን እርምጃ ኮንትራቱን፣ ሀሳቡን፣ እቅዱን፣ አደራረጉን ከጅምሩ በመከታተል ለሌብነት በር የማይከፍት ለሀገር ጥቅም ብቻ የሚውል እንዲሆን የበኩላችሁ ሚና እንድትወጡ